Next, methodology for designing a test of detailed balance of account payable. እንደምናውቀው በአኩዚሽን ኤንድ ፔመንት ሳይክል ውስጥ ኦልሞስት ሁሉ ጊዜ አፌክት ሊሆን የሚችለው አካውንት ፔብል የምንለው አካውንት ነው። ብዙ አካውንቶች በዚህ ሳይክል ውስጥ አፌክት እንደሚሆኑ አይተናል። ነገር ግን አብዛኞቹ ሄደው ካሽን እና አካውንት ፔብልን አፌክት ማድረጋቸው አይቀርም። ስለዚህ ከዚህ በፊት በነበረው ፓርት 1 ቪዲዮ ላይ እንዴት ነው ካሽን ኦዲት የምናደርገው፣ ካሽ ፔመንት እንዴት ነው ኦዲት የምናደርገው ብለናል። ስለዚህ አካውንት ፔብል ዲቴይል ባላንሱን የተቀመጠው የአካውንት ፔብል ባላንስስ ምን ያክል ትክክል ነው የሚለውን ኦዲተሩ ቴስት ማድረግ አለበት። ምክንያቱም we expected that ክሊያንቶች ወይም ኦዲት የሚደረጉት ተቋሞች አካውንት ፔብልን አንደርስቴትድ ያደርጉታል ብለን እናስባለን። ያልመዘገቡት ሊያቢሊቲ ኦሚትድ ያደረጉት ሊያቢሊቲ አለ። ስለዚህ ዲቴይል ባላንስ ኦፍ አካውንት ፔብል ማድረግ አለብን። ይሄንን ለማድረግ ኢንተርናል ኮንትሮልን አንደርስታንድ ካደረግን በኋላ we should first set tolerable misstatementን እናስቀምጣለን እና inherent risk related to account payable determine እናደርጋለን። assess control risk for account payable and design and perform a test of control and substantive test of transactions for acquisition and payment cycle related to account payable ማለት and design and perform analytical procedure which means የኦዲተሩ የራሱን ኖሌጅ በመጠቀም ነገሮችን በማያያዝ ኮምባይን በማድረግ ያለፈ አመት የተለያየ ነገር አናሊቲካል ፕሮሲደሮችን እንዴት ተጠቀማል ብሎ ዲዛይን ማድረግ አለበት። ይሄን ሁሉ ከጨረስ በኋላ ቴስት ኦፍ ዲቴይል ባላንስ ኦፍ አካውንት ፔብል ላይ እንሄዳለን። ነገር ግን ቴስት ኦፍ ኮንትሮል እና ሰብስታንቲቭ ቴስት ኦፍ ትራንዛክሽኑ ጥሩ ከሆነ ቴስት ኦፍ ዲቴይሉ በጣም ቀላል ስራ ነው የሚሆነው ማለት ምክንያቱም ትራንዛክሽኑ ሄደው ባላንሱን አፌክት የሚያደርግ። ኦኬ ኔክስት ዲዛይን and perform analytical procedure for account payable ቅድም ያለው እንዴት ነው ታዲያ analytical procedure for account payable ቴስት የምናዘጋጀው ስንል መጀመሪያ analytical procedure ማለት ምን ማለት ነው? analytical procedure ምንለው case and effect relationshipን ሬሾዎችን ማቴማቲካል ፎርሙላዎችን ኦዲተሩ በራሱ እያገናኘ ነገሮችን ሚኒንግ እንዲሰጡ ኢንፎርሜሽን እንዲሆኑ የማረግ ሂደት ነው። ኤቪደንስ በዚህ መንገድ ኮሌክት የማረግ ሂደት ነው አናሊቲካል ፕሮሲደር የምንለው ማለት። ስለዚህ the use of analytical procedure is an important in acquisition and payment cycle as it is in every other cycle especially for uncovering misstatement in account payables ማለት። ስለዚህ ያልተመዘገቡ ሚስስቴትድ የሆኑ ኦሚትድ የሆኑ አንደርስቴትድ የሆኑ አካውንት ፔብሎችን በተለየ መንገድ ለማውጣት ደግሞ አናሊቲካል ፕሮሲደር መጠቀም ቬሪ ኢምፖርታንት ነው account payable test በመናረግበት ሰዓት ማለት። and one of the most important analytical procedure for uncovering misstatements of account payable is comparing the current year expense with a total of periods which means ከሚጠቀሱት analytical procedures መካከል misstatement related to account payable ለማግኘት ያለፈ አመት ኤክስፔንስ እና የዘንድሮ አመት ኤክስፔንስ ማወዳደር ወይም current ratio መስራት previously አምና የነበረው ኤክስፔንስ ዘንድሮ ካለው ኤክስፔንስ ጋር ምን ያክል ልዩነት ፈጠረ። በጣም ሃይ የሆነ በጣም ከፍተኛ የሆነ ልዩነት በጣም ወይም ደግሞ ከፍተኛ የሆነ ዝቅ ማለት ከፍተኛ የሆነ ከፍ ማለት የሚፈጠር ከሆነ ኦዲተሩ ሚስ ስቴትመንት ሊኖር እንደሚችል ኢንዲኬት የሚያደርጉት ነገሮች ናቸው ማለት። then comparing expense with a period years in an effective analytical procedure for account payable when the expense from one year to another year expected to relatively stable ማለት ለምሳሌ የአምና ሰለሪ ኤክስፔንስ እና የዘንድሮ ሰለሪ ኤክስፔንስ ያን ያክል እንዲራራቅ አንጠብቅ። አምና ለሰፕላይ ለማቴሪያል የተያዘው የተከፈለው የአካውንት ፔብል አማውንት እና ዘንድሮ የተከፈለው አማውንት ያን ያክል ሲግኒፊካንት የሆነ አማውንት ቢኖርም ሪዝን ሊኖረው ይገባል። ስለዚህ አናሊቲካል ፕሮሲደርን በመጠቀም በዚህ መንገድ ሚስ ስቴትድ የሆነ አካውንት ፔብል አይደንቲፋይ ማድረግ እንችላለን ማለት። ኦኬ ኔክስት አውት ኦፍ ፔሪድ ላያቢሊቲ ቴስት ደግሞ ምንላች አንዳንድ ጊዜ ምን ያደርጋሉ ድርጅቶች የዘንድሮን ላያቢሊቲ ወደ ቀጣይ አመት ያሸጋግሩታል ወይም ቀጣይ አመት የሚመጣው ላያቢሊቲ ወደዚህ ያመጡታል አንደርስቴትድ ያደርጋሉ this year ወይም this current period account payableአቸው this current period liabilityአቸው ምን ያደርጉታል ወደ ቀጣይ አመት ያሸጋግሩታል ባላንስ ላይ የሚቀመጠውን ላያቢሊቲ መጠን ዝቅ ለማድረግ ማለት። ስለዚህ ኦዲተሩ ይሄንንም ቴስት ማድረግ አለበት out of period liability test የምንለው ማለት by examining underlying documentation for subsequent cash disbursement አመቱ ካለቀ በኋላ አካውንቲንግ ፔሪዮዱ ካለቀ በኋላ
ባሉት በመጀመሪያዎቹ ወራት የተከፈሉትን ካሽ ዲስፐርስመንት በማየት አንድ አውት ኦፍ ፔሪድ ሊያቢሊቲ ቴስት መስራት እንችላለን። ምክንያቱም በዚህ ዓመት መጨረሻ ሪከርድ ያደረጉትን ሊያቢሊቲ ምናልባት በሚቀጥለው ዓመት በመጀመሪያዎቹ ወራት ከፍለው ሊሆን ይችላል። ስለዚህ ካሽ ዲስፐርስመንቱን በማየት ፕሪቪየስሊ አውት ኦፍ ፔሪድ ቴስታችንን አንድ ሪከርድ የሆነ የሊያቢሊቲ አማውንት አይደንቲፋይ ለማድረግ ይረዳናል ማለት። ሌላኛው ይህንን ኦብጀክቲቭ ሳቲስፋይ ለማድረግ የምንጠቀመው የቴስቲንግ ሜካኒዝም ኤግዛማይኒንግ underlining documentation for bill not paid several weeks after the year end። በዚህ በኩል ደግሞ ያልተከፈሉ ቢሎችን በማየት ለምንድን ነው ያልተከፈሉት? This procedure carried out in the same manner as a preceding and serve at the same purpose። ዓላማችን ምንድን ነው? አንከቨርድ የሆኑ ወይም ሚስስቴትድ የሆኑ ሊያቢሊቲዎችን አይደንቲፋይ ለማድረግ ነው። ስለዚህ we try to examining underlining document for subsequent cash disbursement and examining underlining document for not billed the documentation for bill not paid several week after the year end ማለት። ሌላኛው tracing receiving report issued before the year end related to vendor invoice። አመቱ ከማለቁ በፊት የተዘጋጁ የሪሲቪንግ ሪፖርቶችን ከቬንደር ኢንቮይሶቹ ጋር ወይም ደግሞ ከሰፕላየሮቹ የተቀበልነው ኢንቮይስ አለ፣ ደረሰኝ እቃውን ለገዛንበት የተቀበልነው ኢንቮይስ አለ። እቃውን ስንቀበል ደግሞ የምናዘጋጀው ሪሲቪንግ ሪፖርት አለ። ስለዚህ ከሪሲቪንግ ሪፖርት እንነሳና ወደ ቬንደር ኢንቮይስ እንሄዳለን ማለት። ስለዚህ ምናልባት ሚስ ስቴትድ የሆነ ያልተመዘገበ ሊያቢሊቲን በዚህ ውስጥ ልናገኝ እንችላለን ማለት። ሌላኛው ትሬሲንግ ቬንደር ስቴትመንት ዳት አር ሾን ባላንስ ዲዩ ቱ አካውንት ፔብል ትራያል ባላንስ። ይሄ ደግሞ ቬንደር ስቴትመንትን በቬንደር ስቴትመንት ማለት ለምሳሌ ከ10 ሰፕላየሮች ከሆነ ኢንቨንተሪ የገዛ ነው የ10ም ምን ያክል ፔብል አለብን፣ መቼ ነው የምንከፍለው፣ ስንት ነው የምንከፍለው የሚል የእያንዳንዱ ለየብቻ ይዘጋጃል። ስንት እንዳለብን ከእያንዳንዱ ቬንደር ያ ቬንደር ስቴትመንት ይባላል። ያ ቬንደር ስቴትመንት ትራያል ባላንስ ላይ ከሚቀመጠው አካውንት ፔብል ብለን ከምናስቀምጠው ባላንስ ጋር እኩል መምጣት አለበት። ስለዚህ we try to tracing ቬንደር ስቴትመንቱን ከትራያል ባላንሱ ጋር ቼክ በማድረግ አሁንም አንከቨርድ የሆኑ ሚስ ስቴትድ የሆኑ ኦሚትድ የሆኑ ሊያቢሊቲዎችን ለማግኘት ይረዳናል። ወይም አውት ኦፍ ፔሪድ ሊያቢሊቲ ቴስት በምንሰራበት ሰዓት የምንጠቀመው የቴስቲንግ ሜካኒዝም ነው። if the client maintain a file of a vendor statement and any statement indicating a balance due at the balance date can be traced to the list of making sure that include as an account payable ማለት መካተቱን በስትክክል ቼክ እና ሌላኛው ሴንዲንግ ኮንፊርሜሽን ቱ ዘ ቬንደር ይሄን ያክል አካውንት ፔብል አለብኝ ብሎ 100,000 ብር አካውንት ፔብል አለብኝ ሲል እኛ ምን እንልካለን? ኮንፊርሜሽን ሪሊ ለቬንደሩ ማለት ነው ያን ፕሮዳክት ላቀረበለት ተቋም ኮንፊርሜሽን ሌተር እንልክ ሪሊ ይሄንን ፕሮዳክት በዚህ ብር ነው ያቀረብኩ። ምናልባት እሱ የ200,000 ብር ዕቃ ተቀብሎ 100,000 ብር ነው ወደ ያለብኝ ሊል ይችላል። ስለዚህ ሊያቢሊቲውን አንደርስቴት እያደረገ ነው ማለት ኦሚትድ አድርጓል ማለት ይሆን ያመው። ስለዚህ ለቬንደሩ ምን እንልካለን? ሌተር እንልካለን ፕሊዝ ኮንፊርም ዲስ አማውንት ብለን ማለት። ስለዚህ ቬንደርስ ኮንፊርሜሽን የሚጠቅመን ለምንድን ነው? which the client does a business although the use of confirmation for an account payable is less common than account payable. It is sometimes used to test for a vendor omitted from account payable list, omitted transaction and misstatement account balance. ሌላኛው cut off test ነው which means liability really occur የተደረገበትና የተመዘገበበትን ፔሪድ በተመሳሳይ የአካውንቲንግ ፔሪድ ነው ወይ የሚለው ቴስት የምናደርግበት። ምክንያቱም መስከረም ላይ ከሆነ ይሄ አካውንት ፔብል የተፈጠረው መመዝገብ ያለበት መስከረም ነው። ምናልባት ምን ያደርጋሉ ድርጅቶቹ ግብይቱ የተፈጸመው መስከረም ላይ ሆኖ አካውንት ፔብሉ የሚመዘገበው ግን ጥቅምት ወይ ህዳር ላይ ሊሆን ይችላል። ስለዚህ when the transaction is occur when it is recorded በተመሳሳይ የአካውንቲንግ ፔሪድ ነው ወይ የተመዘገበው የሚለው ቴስት የምናደርግበት ነው። ይሄም cut off test for account payable are intended to determine whether the transaction recurred few days before and after balance date are included on the correct period. ብዙ ጊዜ ደግሞ cut off test የምንሰራው at the end of the year እና at the next year ደግሞ beginning ላይ ያሉትን ወይም after the balance sheet date የተፈጸሙትን ሪከርድ የተደረጉትን እና before balance sheet date ያለው ለምሳሌ ሐምሌ ሰኔ 30 ከሆነ balance ዴታችን የሚያልቀው ሰኔ 30 ከሆነ ከሰኔ 30 በፊት ሰኔ ውስጥ የተፈጸሙ ትራንዛክሽኖችን እንወስዳለን።
ዜን ከሰኔ 30 በኋላ ደግሞ በሚቀጥለው የአካውንቲንግ ፔሪድ ወይም አፍተር ባላንስ ዴት የተፈጸሙ ትራንዛክሽኖችን እና በትክክለኛ አካውንት ፔሪድ ብዙ ጊዜ አት ዘ ኤንድ ኦፍ ዘ ፔሪድ ነው ይሄንን ሊያቢሊቲ ኦሚትድ የማድረግ ሚስስቴተር ነገር ይሰራሉ ብለን የምንጠብቀው ማለት ሶ what are the evidence are make evidence ምን አይነት ኤቪደንሶች ናቸው አካውንት ፔብሉን ሪላያብል እንደሆነ ወይም ትክክለኛ እንደሆነ የሚያረጋግጡልን ክሊያንቱ ይሄን ያክል አካውንት ፔብል አለብኝ ሲል ሪሊ የአካውንት ፔብል መኖር ወይም አለመኖሩን ሪላያቢሊቲውን ቼክ የምናረግባቸው ቅድም እንዳልኳችሁ ቬንደር ኢንቮይስ እቃውን ስንገዛ የምንቀበለው ደረሰኝ ቬንደር ስቴትመንት እያንዳንዱ ቬንደር ላይ አለብን ብለን ዲቴል ትራንዛክሽን ሪሌትድ ቱ ኢች ቬንደር ያዘጋጀነው ስቴትመንት ነው ሌላኛው ኮንፊርሜሽንስ ከሰርድ ፓርቲስ ከቬንደሮቹ ከሰፕላየሮቹ የምናገኘው ኤቪደንስ ስለዚህ እነዚህ ሶስቱ ሪሊ አካውንት ፔብሉ ሪላያብል ነው ወይም ደግሞ አንሪላያብል ነው የሚለውን ቴስት የምናደርግባቸው የኤቪደንስ አይነቶቻችን ናቸው ማለት ስለዚህ what are the account that must be verified in the acquisition and payment cycle ቅድም እንዳልነው በአክዊዚሽን ኤንድ ፔመንት ሳይክል ውስጥ በጣም ብዙ አካውንቶች ነው አፌክት የሚሆኑት ብዙ አሴት አካውንቶች ብዙ ኤክስፔንስ አካውንቶች ብዙ ሊያቢሊቲ አካውንቶች ነው አፌክት የሚሆኑት ስለዚህ auditors has responsible to verify some of major accounts of asset major accounts of expense and major account of liability verification መስራት አለብን ትክክለኛነታቸው ማረጋገጥ አለብን ማለት ብዙ ጊዜ ኢንቨንተሪን ፒፒኢን ኢኩዊፕመንትን እናያለን ወይም ፕሪፔድ ኤክስፔንሶችን ከአሴት ሴክሽን ላይ እናያለን ከኤክስፔንስ ላይ ደግሞ እነ ሬንትን ዩቲሊቲን ኢንሹራንስን እናያለን ባይ ዲፎልት ሊያቢሊቲ ላይ ደግሞ አካውንት ፔብል እና አክሩድ ፔብልን ቴስት ማድረግ አለብን ቬሪፊኬሽናቸውን ትክክል መሆን አለመሆናቸውን ቴስት ማድረግ አለብን ኦኬ ስለዚህ አሴት አካውንቶች ላይ ኦዲት የምናደርጋቸው በብዛት ቅድም እንዳልናቸው ኢንቨንተሪን ፒፒኢን ኢኩዊፕመንትን እና የተለያዩ አሴቶችን ኦዲት እናደርጋለን ስለዚህ audits of property and plant and equipment ቴስት በመናረቅበት ሰዓት ኤግዚስተንሳቸውን ቴስት እናረጋለን ሪሊ አሉ ወይ የተባሉት አሴት ላንድ ይሁን ቢልዲንግ ይሁን ናቹራል ሪሶርስ ይሁን ኢንታንጂብል አሴት ይሁን ዋትኤቨር ኢት ኬስ ኤግዚስተንሱን ቼክ እናረጋለን አኪዩሬሲውን ቼክ እናረጋለን ቫሉዌሽን ቴስት እንሰራለታለን በስትክክል አማውንት ነው ወይ ቫሉ የተደረጉት የሚለው ፕሮፐርቲ ፕላንት ኤንድ ኢኩዊፕመንትን ወይም አሴቶችን ኦዲት ስናደርግ እኚህን የኦዲት ኦብጀክቲቮች መርሳት የለብንም ማለት ሌላኛው ኢኩዊፕመንት ኦቨርቪው ኦፍ ኢኩዊፕመንት ሪሌትድ አካውንት ሰምታይምስ ኢኩዊፕመንት በምንገዛበት ሰዓት ስፔሻሊ ፎር ማኒፋክቸሪንግ ፐርፐዝ የምንገዛ ከሆነ ምን ማድረግ አለብን ኬርፉሊ ኦዲት መደረጉን በደንብ እርግጠኞች መሆን አለብን ማለት the account commonly used for manufacturing are construction in progress for property plant and equipment ለምሳሌ እየተሰራ ያለ ቢልዲንግ ከሆነ እየተሰራ ያለ ማሽን ከሆነ እየተሰራ ያለ የሆነ ፋክተሪ ከሆነ construction in progress ነው የምንለው ስለዚህ we should invest ያንን በትክክል አማውንቱን ዲተርማይን ማድረግ አለብን ትክክለኛ ባላንስ እንዳለው ማወቅ አለበት ኦዲተሩ ማለት ቴስት በሚያደርግበት ጊዜ the primary accounting record for manufacturing equipment and other property plant and equipment account is generally as a fixed asset master file ውስጥ ነው የሚካተቱት ስለዚህ fixed asset audit በምናደርግበት ሰዓት እኚህን አካውንቶችን በዳሳችንን መርሳት የለብንም ማለት so the master file is encompassed a set of record one of each piece of equipment and other types of properties owned ማለት okay ታዲያ ፊክስድ አሴቶችን ኦዲት ማድረግ ኢኩዊፕመንት ሊሆን ይችላል ላንድ ሊሆን ይችላል ዋትኤቨር ኤኒ ፊክስድ አሴቶችን ኦዲት ማድረግ ከከረንት አሴት በምንድን ነው የሚለየው ኮንትራስት ዊዝ ኦዲትስ ኦፍ ከረንት አሴትን ኦዲት ከማድረግ በምንድን ነው የሚለየው ፊክስድ አሴቶችን ወይም ፒፒኤዎችን ኦዲት ማድረግ and there are usually few current period acquisition for manufacturing of equipment ለምሳሌ ፒፒኢ ብዙ ጊዜ ቶሎ ቶሎ የሚገዛ አይነት አሴት አይደለም ቶሎ ቶሎ ትራንዛክሽን የሚፈጸምበት ወይም ቶሎ ቶሎ የሚሸጥ ነገር አይደለም ሲምፕሊ ገዝተን ለረጅም ጊዜ የምንጠቀመው አሴት ስለዚህ ከከረንት አሴት የሚለየው ለዚህ ነው ከረንት አሴቶች ወይም እነ ኢንቨንተሪ እነ ሰፕላይ ብናይ ምን ቶሎ ቶሎ ግዢ የሚፈጸምባቸው ቶሎ ቶሎ ትራንዛክሽን እና ደግሞ ሂውጅ አማውንትም የሚይዘው the amount of any acquisition is often a material smart ለፊክስድ አሴቶች የምናወጣው አማውንት በጣም ትልቅ በጣም ማቴሪያል የሆነ ነገር ለምሳሌ ፋክተሪ ብንገዛ ኢኩዊፕመንት ብንገዛ ማሽነሪ ብንገዛ ላንድ ብንገዛ ቢልዲንግ ብንገዛ ለነሱ የሚወጣው አማውንት ማቴሪያል ነው ስለዚህ ከከረንት አሴት የሚለይበት አንዱ ይሄ ነው ማለት and the equipment is likely to be keep maintaining in accounting record for several years
ከከረንት አሴት ደግሞ የሚለየው ኢኩዊፕመንት የሚሆን ማንኛውም ፊክስድ አሴት ይሁን ምን ይሆን ለረጅም ዓመት ያገለግላል። ስለዚህ ብዙ ዓመት አካውንቲንግ ሪከርድ ውስጥ አለ ማለት። ከረንት አሴቶች ግን በየዓመቱ ሊጠፉ ሊመጡ ይችላሉ። ነገር ግን ፊክስድ አሴት የምንላቸው የረጅም ጊዜ አሴቶች ስለሆኑ ሎንግ ሊቭድ አሴቶች ናቸው። ስለዚህ ኦዲት በምናደርግበት ሰዓት እኚህን ነገሮች ማስታወስ አለብን። ፊክስድ አሴቶችን ኦዲት ፒፒኦችን ኦዲት በምናደርግበት ሰዓት ማለት ነው። ከከረንት አሴት በምንድን ነው የሚለዩት? ስለዚህ ኦዲት ኦብጀክቲቭ የምን መሆን አለበት፣ ምን አይነት ኤቪደንስ መከተል አለብኝ የሚለውን ለማወቅ ማለት ነው። ኦኬ ዋት አር ኢንተርናል ኮንትሮል ኦቨር ማኒፋክቸሪንግ ኢኩዊፕመንት። ሶ ማኒፋክቸሪንግ ኢኩዊፕመንትን ኦዲት በምናደርግበት ሰዓት ኢንተርናል ኮንትሮሉን እንዴት ነው ቴስት የምናደርገው? ለምሳሌ ስፔሻል ኢኩዊፕመንት ከሆነ አናሊቲካል ፕሮሲደራችንን እንጠቀማለን። ቅድም ያለው የኦዲተሩን ኖሌጅ ጀጅመንት ኤንድ ነገሮችን የማያያዝ ስኪልስ ከአምናው ለምሳሌ አንድ ማሽን አምና ይሄን ያክል ያመርት ነበር፣ ዘንድሮ ይሄን ያክል አመረተ፣ ለምን ዝቅ አለ? ይሄ ማሽን ሲገዛ ይሄን ያክል ያመርታል ተብሎ ነበር፣ ለምን አላመረተም? ካፓሲቲው ምን ያክል ነው? አሁን እያመረተበት ያክል ያለው ይሄን ያክል ነው። ለምን? ኮምፒውተሮቻችን በዚህ ማሽን ምን እንዲህ እያለ ኤቪደንስ የሚሰበስብ ከሆነ አናሊቲካል ፕሮሲደር። ስለዚህ it is depends on the client operations የተለያየ አናሊቲካል ፕሮሲደር ልንጠቀም እንችላለን። and verify the current year acquisitions ለማኒፋክቸሪንግ የምንጠቀምባቸውን ኢኩዊፕመንቶች ኦዲት በምናደርግበት ጊዜ ዘንድሮ የተገዙት ከረንት አኪውዚሽኖችን በስትክክል መመዝገባቸውን፣ ሪከርድ መሆናቸውን፣ አማውንታቸውን፣ ከቶፋቸውን፣ ኤግዚስተንሳቸውን ወይም ኦከረንስ ኦፍ ትራንዛክሽናቸውን፣ አኪዩሬሲያቸውን ቬሪፋይ ማድረግ አለብን። ምክንያቱም it can affect the balance ማለት and verify the current year disposals በዚህ ዓመት ዲስፖዝ ያደረግናቸው ያስወገድናቸው የኢኩዊፕመንት ባላንሶች ካሉ ለምሳሌ በሴሊንግ በኤክስቼንጅ ሊሆን ይችላል፣ በተለያየ መንገድ ኤክስቼንጅ ያደረግናቸው ካሉ we should ዲስፖዝ ያደረግናቸው ማኒፋክቸሪንግ ኢኩዊፕመንት ካሉ it should be verified ምን ያክል ነው፣ በስንት አማውንት፣ ለምን የሚለው በደንብ መገለጽ አለበት ማለት። Transaction involve disposals of manufacturing equipment are often misstated when the company's internal control lack a formal method to inform the management of sale, trade, appointment, chiefs and record machineries and equipment. ስለዚህ ጥሩ ኢንተርናል ኮንትሮል how to dispose የሚለው how to record the current acquisition የሚል ጥሩ ኢንተርናል ኮንትሮል ከሌለው ሚስ ስቴትመንት መፈጠሩ የማይቀር ነው ማለት። ሌላኛው we must be verify ending balance account accumulated depreciation በአመቱ መጨረሻ የተመዘገበው የአኮሙሌትድ ዲፕሪሲዬሽን ባላንስ ትክክል ነው ወይ የሚለው በደንብ መታየታል። ምክንያቱም በየአመቱ ዲፕሪሲዬሽን ስንሰራ ዲፕሪሲዬሽን ኤክስፔንስን ዴቢት አኮሙሌትድ ዲፕሪሲዬሽንን ክሬዲትድ አድርገን ነው የምንመዘግበው። ስለዚህ ማስተር ፋይል ላይ ፊክስድ አሴት የሚመዘግቡት ወይም የኢኩዊፕመንቱ ማስተር ፋይል ላይ ከቶታል ኮስት ኦፍ ኢኩዊፕመንቱ ቶታል አኮሙሌትድ ዲፕሪሲዬሽኑን የምንቀንሰው። ስለዚህ if anything misstated on accumulated depreciation misstated ሆነ ማለት ምን ይፈጠራል? ፋይናንሻል ስቴትመንቱ ላይ ሚስስቴትመንት ይፈጠራል ማለት። ስለዚህ ዲስፖዝ ስናደርግ አሴቶችን ዲስፖዝ ስናደርግ ደግሞ accumulated depreciation ዴቢት ነው የምናደርገው፣ የተወገደውን አሴት ክሬዲት ነው የምናደርገው። ስለዚህ በዛም ጊዜ ያ ዲስፖዝ በምናደርግበት ሰዓት የaccumulated depreciation ባላንስ ትክክል ነው አይደለም የሚለውን ቬሪፋይ ማድረግ አለብን። ሌላኛው አሁንም ኢኩዊፕመንት ላይ የተዘረጋውን ኢንተርናል ኮንትሮል ቴስት በምናደርግበት ሰዓት የምንጠቀማቸውን ሜቶዶች እያየን and verify ending balance asset account ቅድም እንዳለው at the end of the period የተቀመጠው የኢኩዊፕመንት አማውንቱ ትክክል ነው። ይሄንን በምን ማወቅ እንችላለን? ምን ያክል ዲፕሪሺየት አደረገ፣ አሁን ምን ያክል ባላንስ አለው፣ ከአምናው በምን ያክል ጨመረ፣ በምን ያክል ቀነሰ፣ ከረንት ይር ፔሪድ የተገዙት አኪውዚሽኑ አለ። ስለዚህ እሱን እያስተያየን verify ending balance asset account it is one of the internal control over manufacturing equipment ማለት ነው። The natures of internal control over existing asset determine whether it is necessary to verify the manufacturing equipment acquired in prior years ማለት። ሌላኛው verifying depreciation expense ቅድም accumulated depreciation አውርተናል። ዲፕሪሲዬሽኑ ራሱ እንዴት ነው የተሰራው? አማውንቱ ትክክል ነው ወይ? በትክክለኛው ሜትር ነው ወይ ሰራነው? የዲፕሪሲዬሽን ካልኩሌሽናችን ምን ይመስላል? ኮንሲስተንትሊ ተጠቅሞታል ወይ? ከአምና ወደ ዘንድሮ የዲፕሪሲዬሽን ሜቶድ ዌይ ኦፍ ካልኩሌሽኑ ይሄ ሳልቫጅ ቫልዩ ዲተርሚኔሽኑ ኤስቲሜትድ ዩዝፉል ላይፍ ዲተርሚኔሽኑ ኮንሲስተንትሊ ተተግብሯል ወይ የሚለውን ማየት
ኢንተርናል ኮንትሮል ኦቨር ማኒፋክቸሪንግ ኢኩዊፕመንት በምንሰራበት ሰዓት በጣም ትልቁ ነገር ነው ማለት ነው። ኦኬ ኔክስት ኦዲትስ ኦፍ ናቹራል ሪሶርስ። አሁን እንግዲህ ኦዲትስ ኦፍ ፒፒኢን አየን፣ ከከረንት አሴቶች በምን እንደሚለዩ አየን፣ ወይም ኦዲትስ ኦፍ ኢኩዊፕመንት ስፔሲፊካሊ አየን። ሌሎችም በዛ ውስጥ ኦል ፊክስድ አሴቶችን ፒፒኢን ባየንበት መንገድ እንሄዳለን ማለት ነው። ከከረንት አሴት በምን እንደሚለዩም አይተናል። ኤንድ ኦዲትስ ኦፍ ናቹራል ሪሶርስ ስንል ደግሞ in examinations of a company's operating properties subject to depletion, the auditor follow a pattern similar to use that in evaluating provisions of depreciation expense and accumulation depreciation. ስለዚህ ለፊክስድ አሴትን የተጠቀምናቸው ሜቶዶች በሙሉ ናቹራል አሴትን እንጠቀማለን። ነገር ግን ይሄ እዛ ጋር ዲፕሪሲዬሽን ስንል እዚህ ጋር ዲፕሌሽኑ የዲፕሌሽን ሜቶዱ ዌው በትክክል በወጣው ኤክስትራክተር በተደረገው ናቹራል ሪሶርስ አማውንት ነው ወይ ዲፕሌሽን ሪኮግናይዝ የተጠቀምነው የዲፕሌሽን ሜትር ምን ያክል ነው፣ አኮሙሌት ዲፕሪሲዬሽን ባላንሱ እና ደግሞ የናቹራል ሪሶርስ ኢንዲንግ ባላንሱን ቬሪፋይ ማድረግ፣ እኚህ ሁሉ ናቹራል ሪሶርስን ኦዲት በምናደርግበት ሰዓት ዲተርማይን የምናደርጋቸው ናቸው። ሌላኛው they determine whether depletion has been recorded consistently and in accordance with IFRS። ቅድም ዲፕሪሲዬሽን ላይ እንዳወራ ነው ሁሉ ዲፕሌሽኑ የተዘጋጀው በአይኤፍአርኤስ መሰረት ነው ወይ ኮንሲስተንስሊ ተግብረነዋል ወይ ማለት ሳይለዋወጥ ማለት። ሌላኛው ማቴማቲካሊ አኪዩሬሲውን ቴስት እናደርጋለን ማለት ነው when we audit a natural resource. Okay, how we audit the intangible assets? Intangible assets የምንላቸው the assets that have a lack of a physical substance but they provide long term economic benefits አይደል? የረጅም ጊዜ ኢኮኖሚክ ቤኔፊት ነው የሚሰጡ ማለት። ስለዚህ all intangible assets are characterized by a lack of physical substance. We know that. Then the auditors expertise in area is required. አሁን ከሌሎቹ የሚለየው ምንድነው? ኢንታንጂብል አሴት ላይ ስለ ኢንታንጂብል አሴት ኦዲት ስለምናደርገው ኢንታንጂብል አሴት ኦዲተሩ ኤክስፐርት መሆን አለበት። we know about a detail related to them. ኮፒራይት ከተባለ ስፔሲፊካሊ ከዛ ነገር ጋር፣ ፓተንት ከተባለ ለምሳሌ ፓተንት ሆነ የአእምሮ መብት ፍቆል ለስፔሲፊክ ፕሮዳክት ለስፔሲፊክ ዲዛይን ከሆነ የተሰጠው ሪሊ ከዛ ዲዛይን ጋር ከዛ ሶፍትዌር ጋር ከዛ ኢንታንጂብል አሴት ጋር ኤክስፐርታይዝ የሆነ ኖሌጅ ከሌለው ኦዲተሩ በስትክክል ኦዲት ማድረግ ሊቸገር ይችላል። ስለዚህ may need to engage an independent expert value ማቴሪያል ኢንታንጂብል አሴቶችን ኦዲት በምናደርግበት ጊዜ በዛ ዙሪያ ኤክስፐርት የሆኑትን ማካተት በጣም ተመራጭ ነገር ነው ማለት እንጂ ኤኒ ፕሮሰሱ ከሌሎቹ ጋር ናቹራል ሪሶርስ ላይ እንዳየነው ፊክስድ አሴቶች ላይ እንዳየነው ኦዲቲንግ ፕሮሰሱ ተመሳሳይ ነው። ነገር ግን ምን ጋር ብቻ ነው የሚለየው? ኤክስፐርት ማካተታችንን ኦዲተሩ ስለዛ ነገር ዲቴል የሆነ መረጃና እውቀት ከሌለው ኤክስፐርት ማካተት በጣም ሪኮመንደብል። ሌላኛው ኦዲተሩ ኦዲት ማድረግ ያለበት በፔመንት ኤንድ አኩዚሽን ሳይክል ውስጥ ኦዲትስ ኦፍ ፕሪፔድ ኤክስፔንስ የምንላቸው እነ ፕሪፔድ ሬንትን፣ ኦርጋናይዜሽናል ኮስትን፣ ፕሪፔድ ታክስን፣ ፓተንት ኦልሬዲ ከእንትን ጋር አይተነዋል ከኢንታንጂብል አሴት ጋር፣ ፕሪፔድ ኢንሹራንስን፣ ትሬድ ማርክስ፣ ዲፈርድ እኚህ አካውንቶች በሙሉ ኦዲት መደረጋቸውን ባላንሳቸውን ቬሪፋይ መደረጉን ሰብስታንቲቭ ቴስት ኦፍ እና ቴስት ኦፍ ኮንትሮል መሰራቱ ለእነዚህ አካውንቶች ኦዲተሩ እርግጠኛ መሆን አለበት። ምክንያቱም ፔመንት ኤንድ አኩዚሽን ውስጥ በጣም ብዙ አካውንቶች ነው አፌክት የሚሆኑት፣ በጣም ብዙ ነገር ነው የሚፈጠረው። ስለዚህ እኚህን አካውንቶችም ኦዲተሩ ቴስት ማድረጉን እርግጠኛ መሆን አለበት። ሌላኛው ኦዲትስ ኦፍ ፕሪፔድ ኢንሹራንስ፣ ከኢንሹራንስ ጋር ስፔሲፊካሊ ደግሞ ስናየው አኩዚሽን ሪከርዲንግ ኦፍ ኢንሹራንስ ለየትኞቹ አስቴቶች ነው የተገዛው፣ እንዴት ነው ሪከርድ የተደረገው፣ ኢንሹራንስ ከቨሬጁ ለምን ያክል ዓመት ነው፣ ለስንት ጊዜ ነው የሚቆየው፣ ቻርጅ ኦፍ ኢንሹራንስ ኤክስፔንስ በየዓመቱ ምን ያክል ነው እየተመዘገበ የሄደው፣ ምን ያክል ነው የከፈልነው፣ ከሚገባው የትክክለኛ ከሆነ የኢንሹራንስ አቅራቢ ነው ወይ ገዛ ነው። ኤቭሪቲንግ ይሄንንም ኦዲተሩ ኦዲት በሚያደርግበት ሰዓት ማየት አለበት ማለት ነው። ሌላኛው ኦዲተር he must be audited accrued liability የሚመጡት ምንድን ነው? በኮንትራት ሊመጡ ይችላሉ። ሰራተኞች ሰርተው ያልተከፈላቸው፣ ሪሶርስ ኮንሱም ያርገን ያልከፈል ነው፣ የውሃ የስልክ ተጠቅመን ያልከፈል ነው። ምክንያቱም ፔመንት ኤንድ አኩዚሽን ላይ እየሰራን ስለሆነ accrued liability also one account that affected on these cycles ማለት ነው። ስለዚህ auditors examining any contract and other document on hand that provide a base for accruals ማለት ነው።
ምንም አይነት ኮንትራክቶች ሊሆኑ ይችላሉ፣ ዶክመንቶች ሊሆኑ ይችላሉ አክሩድ ሊያቢሊቲ የሚፈጥሩ አክሩድ ሊያቢሊቲ እንዲፈጠር ምክንያት ይሆኑ ወይ አክሩድ ሊያቢሊቲን የፈጠሩ ነገሮችን ኤግዛማይን በማድረግ የአክሩድ ሊያቢሊቲ በስትክክል ሪፖርት መሆን ወይም አለመሆኑን ዲተርማይን ማድረግ አለበት። appraisal the accuracy of a detailed accounting records maintained for this category of liability, identify, evaluate reasonableness of assumption made and underline computations of this accrued liability, and we should test the computation made by the client setting up the accrual ማለት and we should determine that accrued liabilities have been treated consistently at the beginning and at the end of the period. የአክሩድ ሊያቢሊቲ ያተገባበራችን ራሱ ኮንሲስተንስ መሆን ወይም አለመሆኑን ዲተርማይን መደረግ አለበት ማለት and we should consider the needs of accrual for other accrual liabilities not presently considered ማለት ሌላኛው ፕሮፐርቲ ታክስ ነው። ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ ተጀምሯል አይደል? ቤት ስላለ ብቻ ምን ትከፍላለህ? ፕሮፐርቲ ታክስ ትከፍላለህ። ስለዚህ አክሩድ ፕሮፐርቲ ታክስ ፔመንት ኤንድ አኩዚሽን ሳይክል ውስጥ ስለሆነ ያለ ነው። እያንዳንዷ የምንከፍላት አካውንት እያንዳንዷ መክፈል ያለብን አካውንት ላይ ኦዲት ማድረግ አለብን። ስለዚህ ኦዲተሩ በዚህ ሳይክል ሌላ ኦዲት የሚያደርገው አካውንት አክሩድ ፕሮፐርቲ ታክስ የምንለው it is therefore visible for auditor working a paper to include an analyzing showing all of the year's property tax transaction. ይሄንን ሳይክል ኦዲት በምናደርግበት ሰዓት ኦዲተሩ ወርኪንግ ፔፐሩ ላይ ማካተት ካለበት ወይም ኦዲት ማድረግ ካለበት እና አናሊሲስ መስራት ካለበት አካውንቶች መካከል አክሩድ ፕሮፐርቲ ታክስ ከዛ ጋር የተፈጸሙ ትራንዛክሽኖች ናቸው። ታክስ ፔመንት should be verified by inspections of the property tax bill issued by the local government unit and any reference to the related paid checks ማለት ስለዚህ ይሄን ያክል ፕሮፐርቲ ታክስ ከፍያለሁ ሊል ይችላል ክላይንቱ አክቹዋሊ ከፍሏል። ምክንያቱም ፔመንት ኤንድ አኩዚሽን ሳይክል ነው ኦዲት እያደረግን ያለው። መክፈል የነበረበትን ሳይከፍል ዝቅ አድርጎት ሊሆን ይችላል። የተለያየ ሚስ ስቴትመንት ፈጥሮ ሊሆን ይችላል ሪሌትድ ቱ ዲስ ፕሮፐርቲ ታክስ ማለት ስለዚህ ኦዲተርስ ሃዝ ሪስፖንሲቢሊቲስ ቱ አይደንቲፋይ ኤኒ ኦሚትድ ኤንድ ሚስ ስቴትመንት ሪሌትድ ቱ አክሩድ ፕሮፐርቲ ታክስ ፔብል ማለት and the auditors should verify the property tax bills have been received and all taxable properties and that are estimated tax has been accrued ማለት ስለዚህ የተከፈለ የተባለው ፕሮፐርቲ ታክስ ወይም መክፈል ያለበት ቢሉ እና አጠቃላይ ታክሰብል ፕሮፐርቲው ጋር ታክስ የሚከፈልበት ፕሮፐርቲ ጋር ተመሳሳይ አማውንት ነው ወይ እና ኤስቲሜትድ ደግሞ የሚደረግ የታክስ ሊያቢሊቲው ጋር it should be confirmed ማለት ነው። ኔክስት ኦዲተሩ በዚህ ሳይክል ውስጥ የመጨረሻ የሚያደርገው ነገር ምንድነው? we should audited income and expense account ምክንያቱም matching principle ቼክ መደረግ አለበት አይደል? incomes it should be matched with the expense አይደል? በዚህ አመት ሪቬኑ በዚህ ወር ጀነሬተር ያደረግነው ሪቬኑ በዚህ ወር ካወጣነው ኤክስፔንስ ጋር ሪፖርትድ መሆን አለበት። ስለዚህ matching of periodic incomes and expenses is necessary for proper determinations of operating result and consistent applications of accounting principle for different period necessary for comparability ስለዚህ ይሄንን ቼክ እናደርግና እንደገና ኮምፓራቢሊቲውን ቼክ እናደርጋለን። ኮንሲስተንሲውን ቼክ በማድረግ ኮምፓራቢሊቲውን ማየት እንችላለን። ስለዚህ ኮንሲስተንሲ ተግብሮታል ወይም አልተገበሩትም ይሄንን ፔሪዲካል ሪኮግኒሽንስ ኦፍ ሪቬኒው ኤንድ ኤክስፔንስ የምንለውን ለማወቅ ደግሞ አናሊቲካል ፕሮሲደር እንሰራለን። ቴስት ኦፍ ኮንትሮል እና ሰብስታንቲቭ ቴስት ኦፍ ትራንዛክሽን እንሰራለን። ዲቴል ባላንስ ኦፍ አካውንት ባላንስ እንሰራለን። የተለያዩ ሜካኒዝሞች እንከተላለን ማለት ነው። ዴን ይሄን ሁሉ ካደረግን በኋላ ምን ላይ እንመጣለን? ቴስት ኦፍ ዲቴል ኦፍ አካውንት ባላንስ ኤክስፔንስ አናሊሲስ ደግሞ ምንለዋል? and the amount included in certain income statement account must be analyzed even though the previous pension test have been performed እያንዳንዱን ትራንዛክሽን ኢቭንሊ ቴስት ብናደርገው አንዳንድ አካውንቶች ግን ምን ይፈልጋሉ? ቴስት ኦፍ ዲቴል ባላንስ ለምሳሌ ቅድም ያልነው አካውንት ፔብል ይፈልጋል። አንዳንድ ኤክስፔንሶች ዲቴል ባላንስ እያንዳንዷ ትራንዛክሽን ተለቅማ ኦዲት እንድናደርግ ይፈለግብናል ማለት ምክንያቱም ኤክስፔንስ አካውንት አናላይዝ ኢዝ ኤግዛሚኔሽንስ ኦፍ አንደርላይን ዶክመንቴሽንስ ኦፍ ኢንዲቪጁዋል ትራንዛክሽን ኤንድ አማውንት ሜክ አፕ
of a detail of total expense account. The underlying documents are often the same nature as those used for examining transaction as the part of test of acquisitions, including invoice, receiving report, purchasing order, and contract accounts. ስለዚህ አንዳንድ ኤክስፔንስ አካውንቶች ዲቴይል ባላንስ የሚፈልጉ ከሆነ ብዙ ዶክመንቶችን ብዙ ከዚህ በፊት ያየናቸው ቴስቲንግ ሜካኒዝሞችን ሁሉ አልፈን ድጋሚ ቴስት ኦፍ ዲቴይል ባላንስ መስራት ካስፈለገ ሪሲቪንግ ሪፖርቱን በማየት ኢንቮይሱን በማየት ፐርቼዝ ኦርደሩን በማየት ኮንትራክቱን በማየት ቴስት ኦፍ ዲቴይል ባላንስ ልንሰራ ይገባል ማለት ነው። that's all about acquisition and payment cycle ውስጥ መፈጸም ያሉብን ዋና ዋና ተግባራት ማለት ነው። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ኔክስት በሌሎች ቪዲዮዎች እንገናኛለን። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።